ከ274 ሺህ ሄክታር በላይ በዘር የተሸፈነ መሬት የመጀመሪያ ዙር አረም እየታረመ መሆኑን የሰሜን ጎጃም ዞን ግብርና መምሪያ አስታወቀ። መምሪያው በተያዘው የመኸር ወቅት በዘር ይሸፈናል ተብሎ ከታቀደው በላይ መሬት በተለያዩ አዝርዕቶች መሸፈኑን ገልጿል። ምስጋናው መልካም ተጨማሪ አለው። አርሶ አደር ሰላም ሰውና አዝመራው ጌትነት የደቡብና የሰሜን አቸፈር ወረዳ ነዋሪዎች ናቸው። የመኸር አዝመራቸውን በወቅቱ በማረማቸውና ተገቢውን እንክብካቤ በማድረጋቸው በዘንድሮ ዓመት የተሻለ ምርት እንደሚጠብቁ ለአሚኮ በስልክ በነበራቸው ቆይታ ነግረውናል። በቆሎ ያው አረመን አዘጋጅን ኮትኮት ስራ ያሁን ሁለት ያያርግና ያው መቼም ግባቱ ከአምናው የተሻለ ቢሆንም አሁን ያው የከፈልነዋል በእንትን እየተጠበቅን ነው ያለነ። በጣም አሁን የዘራ ነው ዘግተን ነው የነበረ ዳብሳው አሁን ሀብ ያንድ የዘራ ነው። ግን እንደ ዘንድ ሆኖ ሽለትን ዳብሳ የተናናቁ ሴትም ዳብሳ በቆሎ በተለይ በጣም አምጧል። ያው እያስተናወን ነው። ያው አረሞንም በሰዓት እየረባበቀን ነው። አሁን አንደኛ ዙር ጨርሶ ሁለተኛ ዙር አሁን ያው ሰው በቆሎን አርሞ ሁለተኛው ዙር አርሞ ያው እያስገባ ነው ያለ። ሁለተኛው ዙር ዳብሳም አሁን ሰሞኑ በቃ ሰው ዳሰሳለ ነው ያለ። እኔ አሁን ስራዬን ያው ልጆች ይዤ በጣም እየሰራሁ ነው ያለን። የሰሜን ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ መልካሙ አለይ በበኩላቸው በተያዘው መኸር ወቅት በዘር ይሸፈናል ተብሎ ከታቀደው በላይ በዘር መሸፈኑን ገልጸው በአዝርዕት ከተሸፈነው 98% የሚሆነው የመጀመሪያ ዙር አረም የታረመ መሆኑን ገልጸዋል። ሰሜን ጎጃም ዞን አጠቃላይ እስካሁን በምርት ዘመኑ 271441 ሄክታር መሬት በዘር ይሸፈናል ብለን በቅድ ይዘናል። ከዚህ ውስጥ 286,000 በላይ የሚሆነው በዘር ተሸፍኗል። አፈጻጸማችንም ኦልሞስት ከ100% በላይ ነው። እንግዲህ የተዘራውን ሰብል የማኔጅመንት ስራ እና የአረምና ኩትኳቶ ስራ መሰራት አለበት በሚል በሁሉም ወረዳ ወደ 274,384 የሚሆነው በዘር የተሸፈነው መሬት የአረምና ኩትኳቶ ስራ እየተሰራ ያለበት ሁኔታ አለ። የግብርና ስራ ተሻጋሪ ስራ መሆኑን የገለጹት አቶ መልካሙ ካለፉት ዓመታት በተሻለ በዘንድሮ ዓመት የግብዓት አቅርቦትና ኮምፖስት ዝግጅት በስፋት መቅረቡና መዘጋጀቱን ገልጸዋል። የክላስተር አሰራርን መጠቀም መቻል አለብን በሚል በክላስተር ደረጃ ሰብልን ወደ 189,000 ከ281 ሄክታር የሚሆኑ በክላስተር የተደራጀበት ሁኔታ አለ። የተሻሻሉ አሰራሮችን እየተጠቀምን ነው። በተለይ ደግሞ በዚህ ዓመት ግብዓት መጠቀም አለብን በሚል በምርት ዘመኑ 1,164,854 የአፈር ማዳበሪያ እቅድ አቅደን እስካሁን ድረስ ከ996,000 ኩንታል በላይ የአፈር ማዳበሪያ ገብቷል። 988,000 በላይ ደግሞ በአርሶ አደሮች ተሰራጭቶ አርሶ አደሩ ግብአት ወስዶ የተጠቀመበት ሁኔታ አለ ማለት ነው። የአፈር ለምነት ስራዎችን በሰፊው መስራትና የተፈጥሮ ሰው ሰራሽ ማዳበሪያን አፈር ለምነት ስራዎች ኮምፖስት ቨርሚ ኮምፖስት ባዮሳላሪ የሚባሉ የአፈር ለምነት ስራዎችን ኖራ የሚባለውን በከፍተኛ መጠን በንቅናቄ እየተሰራ ያለበት ሁኔታ ነው ያለ። የሰሜን ጎጃም ዞን በ2016-17 መኸር 13,282,575 ኩንታል ምርት ለማግኘት አቅዶ እየሰራ መሆኑን ከመምሪያው ያገኘነው መረጃ ያመላክታል።